ጉዳዮች ላይ ወደ ቆቦም ሆነ አካባቢዎች ዙሪያውን መለስ በተጋጩትና በተነሳው በባከነው ውድመት ንብረት ላይ ስናይ መጥፎና ጥሩ ያልሆነ ነገር ስለሆነ አካባቢዎችን ደግሞ የዛ አይነት ነገር ክስተት እንዳይከሰት ጥንቃቄ እያደረግን ህዝቦች ጋር እየተመካከርን ነበር የምንኖረው። አሁን ደግሞ የአስቸኳይ ጊዜ አዋጅ መታወጁ በጣም በተገቢው ህዝቡን ደስ ብሎታል። ማለት በሰላም ገበያ ወጥቶ ገቢቶ ይመለሳል። በሰላም አርሶ አደሩም ሆነ የከተማው ሰው ያው በአካባቢው ባለበት ሰላም ስለሚፈጠር የሚፈልገውም ሰርቶ መብላት ስለሆነ በጣም ይሄ ደስ ያለ ነገር ነው ብዬ ነው የማስቀምጥ። ጻሚም እንዲሆን ደግሞ ወደፊትም እንዲስተካከል በጋራ ህዝቦች ታሉት አካባቢያችን ህዝቦች ጋር ታሉት ህብረተሰብ ጋር እየተመካከርን ተግባራዊ የሆነ ብዬ ነው የማስቀምጠው።